ውድ ተመልካቾቼ አሁን ስላሴ አካባቢ ነው የምገኘው ወይም ስላሴ ቤተክርስቲያን ጋር ነው የምገኘው እና የያዝኩትን ለእኔ ቪዲዮዎች እየሰጠው ነው ማለት ነው። እዚህ ጋር ደግሞ መጥተው በቃ ክብብ ሲያደርጉኝ በጣም ፈርቼ ነበረ፣ ግን የያዝኩትን ለሁሉም ሰው አድርሶልኛል። ሰላም ደናችሁ ተመልካቾቻችን፣ እንደምከረማችሁ ደናችሁ ዳና ናችሁ? እኛ በጣም ደና ነን። የዛሬው ውሎ እንግዲህ ከተማንም ማሳልፈው ምን አድርጌ እንደማሳልፍ አብራችሁኝ ተከታተሉ። ማሳልፈው ስላሴ አካባቢ ነው። እስኪ አምዬ ምንድነው እና ወለኔ ነው፣ አብራችሁኝ ተከታተሉኝ። ሰላም ያገናኘን በሌላ ቪዲዮ። አሁን ደግሞ ስላሴ የተቀመጡት ሰዎች ጋር የሄድኩኝ ነው። ይሄው እነሱ ጋር ልደርስ ትንሽ ነው የቀረኝ ማለት ነው። እና የያዝኩትን ዳቦ ለሁሉም ሰው እንግዲህ አደርሳለሁ ማለት ነው። እና ያው ቁጭ ካሉት ጀምሬ ሁሉንም ልሰጥ ነበር እና ያሰብኩትኝ። ነገር ግን ወጣቶቹ መጡና ስብስብ አሉብኝ ማለት ነው። ግዴታ ማድረስ ስላለብኝ ያው ለነሱም አድርሻለሁ ማለት ነው። ግን እዚህ ጋር ደግሞ በጣም ልጅ ያዟለ፣ 2-3 ልጆች ያዟለ። እና በመጀመሪያ ነው ያሰብኩት ልጅ ለያዙት ሰጥቼ ከዛ ነው የተረፈኝ ነው ያስኩትን ደግሞ ለወጣቶቹ ልሰጥ ነበር። ግን እዚህ ጋር እጃቸውን ዘርግተው እኔም ቢ ማለት የለብኝም በማለት ያው ለነሱም ሰጥቻለሁ። መጨረሻ ላይ ግን እግዚአብሔር ይመስገን ለሁሉም አደረሰልኝ። ይኸው እንደምታዩት ከሆነ ለህፃኖቹ ደግሞ አስቀድሜም ስለሰጠው ይኸው አሁን ያስኩትን ዳቦ ለሁሉም እየሰጠው ነው። እነዛም ወጣቶቹም ተቀብለው ይኸው እየበሉ ነው። ተቀብለውም ይሄዷሉ ድጋሚም እዚህ ጋር ቁጭ ያሉ ሰውዬ በጣም መርቀውኛል። እውነት ለመናገር ልጅሽን ያሳድግልሽ፣ ልጅሽ ትደግልሽ ብለውኛል። አሜን ብዬ እኔም ተቀብያቸዋለሁ። ይኸው ጓደኞቼ እንደምትመለከቱት ከሆነ በዚህ በፌስታሉ ሙሉ ነበር የያዝኩት ዳቦ። አሁን ጨርሼ በቃ ሙጥጥ አድርጌ ጨርሻለሁ ማለት ነው። ጨርሼ ፌስታሌን ይዤ አሁን ወደ መጣሁበት ልመለስ ነው። ከዛ በፊት ግን ስላሴን መጀመሪያ ስላልተሳለምኩ ስላሴ ልሳለም ወደ በሩ ጋር ጠጋ ብዬ እየተሳለምኩ ነው ማለት ነው። እሺ አሁን ተሳልሜ ጨርሻለሁ ማለት ነው። አሁን ደግሞ የምንሄደው ቀጥታ በዋናው በር ወይም ደግሞ በፊት ለፊቱ ስቴዲየም ባለው በር ጋ እንሄዳለን ማለት ነው። ከዛ እነሱ ጋም ያሉት የተቀመጡ የንብጤዎች ስላሉ ለእነሱም እሰጣለሁ። አብራችሁን ቆዩ። አሁን ደግሞ የምገኘው ዋናው በር ጋ ነው። ግን ዋናው በር ጋ ከላይ በኩል ነው። እዚህ ጋ የተቀመጡ አባቶች በጣም ስላሳዘኑኝ ከአባቶች ጋር ጀምሬ ያለው ማለት ነው። ከአባቶች ጋር ጀምሬ ወደ ታች ነው የምወርደው ማለት ነው። ወደ ቤተክርስቲያኑ ፊት ለፊት እስካደረሰልኝ ድረስ የያዝኩትን እሰጣለሁ ማለት ነው።
ስሰጡ እጃችሁን የዘረጋላችሁ ሰው ማንኛውም ሰው ቢሆን መስጠት አለባችሁ። እዚህ ጋር ያመጣችሁት እስክትሰጡ ድረስ እስከሆነ ድረስ ማለት ነው። እዚህ ጋር ያሉ ሰዎች እንኩ ስላቸው መጀመሪያ አይ አሉና በኋላ ላይ ደግሞ በቃ አንጩ ብለውኝ ከእንደገና ተቀብለውኛል ማለት ነው። እዚህ ጋር ድረስ ሰጥቻለሁ ማለት ነው። እና መስጠት በጣም ደስ ይላል። እውነት ለመናገር ለብዙ ሰው በቃ ትንሽ ሰው ነው እያቀረኝ ማለት ይቻላል። እዚህ ስላሴ ጋር የተቀመጡ ሰዎች ተመልካቾቼ፣ የዛሬው ቪዲዮ ይህንን ይመስል ነበር። ለማንኛውም ደብረ ብርሃን እንደው በትንሹ ላሳያችሁ ማለት ነው። አሁን ከስላሴ ጋር ወደ መገንጠያ የሄድኩኝ ነው። አብራችሁ ቆዩ። እሺ ተመልካቾቻችን፣ አሁን የምንገኘው ስላሴ ጋር ነው። አሁን ወደ ታች እየወረድን ነው፣ ወደ መገንጠያ ማለት ነው። እንግዲህ ደብረ ብርሃንችን ትመስላለች። እንግዲህ የደብረ ብርሃን ልጆች ካላችሁ ወይም ደግሞ ደብረ ብርሃን የምታውቋት ለመኖር የሚያሰቧችሁ ሰዎች ካላችሁ ደብረ ብርሃን እውነት ለመናገር ደስ የምትል ሀገር ነች። በቃ ምን ልበላችሁ፣ መታችኋት፣ አየሯ በጣም እውነት ለመናገር እኔ በጣም ነው የምወዳት። ያው ሀገሬም ስለሆነ ይሁን አላውቅም እና የተለያዩ እሺ አሁን ደግሞ ሼል ሰፈር ወይም ደግሞ ተከስተ ህንፃ ጋ አካባቢ ነው የምንገኘው። ወርታችሁ እየወረድ ነው የምታዩት ሼል ነው ማለት ነው፣ ወይም ደግሞ ማደያ። ወደ መገንጠያ እንደነገርኳችሁ እየሄድን ነው እና ዋት በጣም ነው የምታምረው። በቃ ምልንገራችሁ ከሶስት ከአራት ዓመት በኋላ ዱባይ ትሆናለች ተብላ የምትጠበቅ ሀገር ነች ብላችሁ መቼም ደስ ነው የሚላችሁ በእርግጠኝነት። ያት እውነት ለመናገር ያው እዚህ ጋ ባንክ ቤት፣ ንግድ ባንክ እዚህ ጋ አለ። ማዕከል ደረስን። ይሄ ጅምር ላይ ፊት ለፊት የምታዩት ደግሞ የኃይሌ ገብረስላሴ ፎቅ ነው ማለት ነው። እዚህ ጋ ደግሞ የሯጯ